ባሳለፍነው ሐምሌ 25 2013 ዓመተ ምህረት የሰማዕቱ ቅዱስ መርቆሪዮስን በዓለ ንግስ ለመታደም የተገኘ ነው። በመስራቅ ሸዋ ሀገረ ስብከት በቢሾፍቱ አፋፍ ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን ነው። ደብሩ በቢሾፍቱ ሃይቅ አጠገብ በሚገኝ አፋፍ ላይ የተመሰረተ ነው። በቅዱስ መርቆሪዮስ ንግስ ክብረ በዓል ላይም ታቦተ ክብሩ ከመንበሩ ተነስቶ በቤተክርስቲያኑ ዑደት ካደረገ በኋላ የደብሩ ሊቃውንትና የደብሩ ሰንበት ተማሪዎች ዕለቱን የተመለከቱ ያሬዳዊ ዜማዎችን አቅርበው ነበር። ስሉስ ቅዱስ እስማኤል አልቦ እንበልከ ስሉስ ቅዱስ። ነሐሴ 2 2007 ዓመተ ምህረት እንደ ተመሰረተ የሚነገርለት ይህ የቢሾፍቱ አፋፍ ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን ታቦተ ህጉ በአቅራቢያው በሚገኝ ዋሻ እንደተገኘ የደብሩ አስተዳዳሪ መላከ ብስራት ቆሞስ አባ ሉቃስ በአውደ ምህረት በንግስ በዓሉ ላይ ለተሰበሰበው ህዝበ ክርስቲያን ገልጸዋል። ሚገርመው ነገር ከየት መጣ ከየት ተገኘ ሳይባል ከዚሁ ከዋሻው ውስጥ ብርሃን ያጎናጸፈ ብርሃን ተመልቶ አካባቢው ምእመናኖች ስላገኙት አሁንም እግዚአብሔር አመስግኑት። በእንዲህ አይነት ሁኔታ የተገኘውን ታቦተ ህግ በወረዳው ቤተ ክህነት ትእዛዝ በአቅራቢያ በሚገኘው ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን እንዲገባ ተደርጎ የአካባቢው ህዝበ ክርስቲያን ግን የቅድስት ሥላሴን የጽዋ ማህበር በመመስረት በስፍራው እግዚአብሔርን ሲያመሰግኑ ቆይተው ባቀረቡት ጥያቄ መሰረት በ2010 ዓመተ ምህረት ተዘጋጅቶ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ጎርጎሪዮስ በተባረከ መቃኞ ታቦተ ህጉ እንዲገባ ተደርጓል። በመቀጠል የአካባቢው ህዝበ ክርስቲያን በመሰባሰብ የሥላሴ ቀን በየወሩ ጽዋ ማህበር ተጀምሮ እንደዚሁ እየተገለገለ ቆይቷል። አሁንም ከዚያ በመቀጠል
በ2010 ላይ ደግሞ እግዚአብሔር ወዶና ፈቅዶ ብፁዕ አባታችን አቡነ ጎርጎሪዮስ ህዝበ ክርስቲያን በጠየቀው መሰረት በመቃኞ ቤተ ክርስቲያን ታቦት ገብቶ ስለዚህ ቅዳሴው 2010 ላይ ቅዳሴ ተጀመረ። አገልግሎት ደስ ይበላችሁ፣ እግዚአብሔርን አመስግኑት። የደብሩ አስተዳዳሪ የቤተ ክርስቲያኑን ምስረታ ሁኔታ በአውደ ምህረት ለተሰበሰቡት ህዝበ ክርስቲያን ካስገነዘቡ በኋላ በስፍራው በእንግድነት የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በብዙ ምስክሮች ፊት በመታመን የዘላለም ህይወትን ያዝ በሚል በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ የሰፈረውን ኃይለ ቃል መነሻ አድርገው ትምህርተ ወንጌል ሰጥተዋል። በብዙ ምስክሮች ፊት በመታመን ልብ በሉት፣ ርዕሱ ላይ አለ። በብዙ ምስክሮች ፊት በመታመን ለማ በመታመን ንገሩኝ፣ ለማ በመታመን ለእግዚአብሔር በመታመን በብዙ ምስክሮች ፊት በመታመን የዘላለም ህይወትን ያዝ። ይሄ ሁሉ ዓለም የሚያልፍ ነው። እሚቀራለ ወገኔ ከዚህ ከምናየው ዓለም እሚቀራለ አለ ወይ? የእግዚአብሔር መንግስት ግን ያልፈም ለዘላለም ህያው ነው። ክብር ምስጋና ለሱ ይሁን። ለዚህ ነው በብዙ ምስክሮች ፊት በመታመን የዘላለም ህይወትን ያዝ። መልካም አው በመልካም መታመን መልካሙን ገድል ተጋደ ፈጽም። ቅዱስ መርቆሪዎስ፣ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ እነዚህ ለእግዚአብሔር ቀና የሆነው ገድላቸውን ፈጽመዋል። ቅዱስ ጳውሎስም እንዲህ ብሏል፣ መልካሙን ገድል ተጋድያለሁ በሉ እስቲ፣ መልካሙን ገድል ተጋድያለሁ በሉ እስቲ፣ ሃይማኖቴን ጠብቄያለሁ። ምንን አስተውሉ፣ ቅዱስ ጳውሎስ ያለውን አስተውሉ። ሃይማኖት ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። በዛች ቀን የቅድስናውን አክሊል አምላኬ ጌታዬ ኢየሱስ ክርስቶስ ይሰጠኛል ብሏል። ክብር ምስጋና ለመድኃኔዓለም። ስለዚህ ወገኖች መታመን፣ ታምኖ መገኘት፣ እውነተኛ ምስክር መሆን ለእግዚአብሔር ክብር ያስገኛል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በተለያዩ አብያተ ክርስቲያናት ሲጓዙ ትምህርተ ወንጌል ከመስጠት በተጨማሪ ቤተ ክርስቲያናቶቹ ለጀመሯቸውና ለሚሰሯቸው የልማት ተግባራት የራሳቸውን አስተዋጽኦ በማበርከት ምዕመናን ድጋፍ ያደርጉ ዘንድ ማስተባበር ይገኝበታልና ለዚህ የቢሾፍቱ አፋፍ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያንም የልማት ተግባራት 100 ቆርቆሮ ለመስጠት ቃል የገቡ ሲሆን የተለመደ የማስተባበር ተግባራቸውንም አከናውነዋል። የካህናት ማረፊያ ዕቃ ቤት ተጀምሯል። አጥርም ተጀምሯል። ሌላው የመጀመሪያው እሱ ሲሆን ሁለተኛው ደግሞ ቤተ ክርስቲያኑን በቅርብ ቀን እንጀምራለን። ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም። እግዚአብሔር ያዘጋጃቸው፣ እግዚአብሔር የፈቀደላቸው ይህን ቦታ የመሰረቱ ከዚህ ቦታ የመሰረቱት ከውጭም ከውስጥም የመጡት የእግዚአብሔር ልጆች ተሰባስበው ቤተ ክርስቲያኑን በቅርብ ቀን ውስጥ እንጀምራለን። ደስ ይበላችሁ። በጉልበታችሁ፣ በእውቀታችሁ፣ በገንዘባችሁ የምትሰሩት ታላቁ ካቴድራል አዎ ካላ ምድር ቤት ያለው ግራውንድ ያለው ከላይና ከታች ሁለት መቅደስ የሚወጣው ትልቅ ቤተ ክርስቲያን በዚህ ተራራ ላይ እንሰራለን። ደስ ይበላችሁ። በቅርብ ቀን ውስጥ ይጀመራል። ስለዚህ አሁን ግን ዛሬ ያቺን ዕቃ ቤቷና የካህናት ማረፊያዋ ዛሬ ማለቅ አለባት። ባይታዊን ቦታ አይተውት አያውቁምና ዛሬ ደግሞ እግዚአብሔር ፈቅዶና ወዶ በማይከላችን ተገይተዋልና ጎብኝተው አይተው ስራውን ሁሉ እነ ልማቱን ሁሉ ከእናንተ ጋር አብሬ ሰራለሁ ብለው ቃል ስለገቡ እግዚአብሔርን አመስግኑልኝ።
እግዚአብሔር ይመስገን እግዚአብሔር ይመስገንልን ሱንደኔ ባውራ ፈረሱንዳ ሞራ ሱንደኔ ባውራ ፈረሱንዳ ሞራ መርቆሪዮስ ኢትዮጵያን አደራ መርቆሪዮስ ኢትዮጵያን አደራ። ከዚህ በኋላ በደብሩ አስተዳዳሪ መላከ ብስራት ቆሞስ አባ ሉቃስ አባታዊ ቡራኬ የቅዱስ መርቆሪዮስ የንግስ ክብረ በዓል ተጠናቋል። በሰላም እንደዋልከን በሰላም አሳድረን ጊዜያችን ባርክልን ቀድስልን በዳር ድንበሯ ያሉት ወንድሞቻችን እህቶቻችን የምንሰማውን የምናየው የምናለቅስበትን የምናዝንበትን ሁሉ ያስተካክልልን። ማን ያስተካክል? እግዚአብሔር ያስተካክል። ድንግል ማርያም ትምጣልን ትስልን ታስታርቀን ታስማማን። አቤቱ ጌታ ሆይ ዝንብ ማድን ርስትን ባርክ። አቤቱ ጌታ ሆይ ዝንብ ማድን ርስትን ባርክ። አቤቱ ጌታ ሆይ ዝንብ ማድን ርስትን ባለ ዘላለም ጠብቃቸው ክፍክም አድርጋቸው በአንድ ልጅ በጌታችን በኢየሱስ በክብር ነው ያዣት። ቤዛም የሆነ ቅዱስ ቤተክርስቲያን ጠብቃለ ንግሥታትና ለመኳንን ለንጹ ግን ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት በሽምክታ መጣች ተሰብስባችሁ የጸለያችሁትን የተማጸናችሁትን የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደም የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁን ኃጢአት ይቅር ይበላችሁ። ስጋ መለኮት ስለባ ስጋዊ አሸናፊ እግዚአብሔር በድንጋሌ ስጋ በድንጋሌ ናትም ትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ። ለመጣው ዘመን ይጠብቃችሁ እኔንም እናንተንም የተዘጋጀን የበቃን ያደርገን ዘንድ እግዚኦ ማረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ማርያም ማረነ ክርስቶስ። የአበረከት የወልችርነት የመንፈስ ቅዱስ ፍቅር አንድነት የሳሌተ ምሕረት የድንግል ማርያም ወላዲተ አምላክ አማላጅነት የመላእክት ተራዳይነት የቅዱሳን አባቶቻችን በረከት ይደር ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። በመቀጠል እኛም የንግስ ክብረ በዓሉ የታደምንበትን የደብሩን ከመስረታ ጀምሮ ያሉ ሁለንተናዊ እንቅስቃሴዎችን መቃኘት ቀጠልን። እሺ፣ እኔ አቶ ካሳሁን ከልቻ እባላለሁ። በደብረ ዘይት ከተማ ላይ ያው ተወልጄ የሚያደኩበት ነው። ይህ ሐይቅ ብዙ ጊዜ የሰው አስከሬን ነበር የምናወጣበት። አሁን ግን ቅድስት ስላሴ ቤተ ክርስቲያን እዚህ ከተመሰረተ ጀምሮ ይኸው እግዚአብሔር ይመስገን፣ ስላሴዎች ይመስገኑ፣ ምንም ነገር የሰማንበት የምናይበት ነገር አልነበረም አልነ የለንም። ስለዚህ እግዚአብሔርንም በዚህ ልናመሰግን እንወዳለን። ሌላው ደግሞ ይሄ ሐይቅ ዙሪያው እንደምታየው በሪዞርት የታጠረ ነው። ቤተ ክርስቲያኗም ደግሞ በመልካም መንገድ ጥሩ ቦታ ላይ የተመሰረተች ቤተ ክርስቲያን ሆናለች። ይህ ቢሾፍቱ አፋፍ የበለጠ ለቤተ ክርስቲያናችንም ውበት ስለሰጣት እና የአየር ኃይልም አካባቢም በዚህ በኩል ነው ያለው። ስሜ ትዕግስት ፍቃዱ እባላለሁ። የቀድሞ የቤተ ክርስቲያኑ መስራችና ምክትል ሰብሳቢ ነኝ። ቤተ ክርስቲያኑን ይሄ ከላይ የምታየው ራሱ በ25 ቀን ያሉት የአድባራት ወጣቶቹን አስተባብረው የደርቡሩ ወጣቶች በ25 ቀን እቺ መቃኞ ቆርቆሮ በቆርቆሮ ነበረች በብሉኬት አድርጎ በደብሩ በነበሩት በመላከ ስባት አስተባባሪነት እና ያሉትን የአካባቢ ማህበረሰብ ባለሀብቶች በማስተባበር እቺ በ25 ቀን የተሰራች ታሪካዊ ቤተ ክርስቲያን ናት። እንደምታዩት ቦታው የድህነት ቦታ ነው። ቀደም የቦታው ታሪክ ደግሞ የባዕድ አምልኮ ይሄ ውሃ የቢሾፍቱ ውሃ ብዙ ሰዎችን ሲበላ የነበረ ቢያንስ በወር አንድ ሰው ገብቶ ሳይሞት አይቀርም። ግን ስላሴዎች መጥቶ እዚህ ቦታ ካረፉ በኋላ ያ ነገር ሁሉ ቀርቶ የበረከት ቦታ መሆኑን ነው ማስገንዘብ የምፈልገው። አቶ ካሳሁን ከሌቻ በተጨማሪም የደብሩ ህንፃ አሰሪ ኮሚቴ ሰብሳቢ በመሆናቸው የተለያዩ የልማት ተግባራት በደብሩ እየተከናወኑ መሆናቸውን አስጎብኝተውናል። የቤተ ክርስቲያኗን ካህናቶች ማረፊያ ቤት ስላልነበራቸው ይኸው አሁን እንደምታዩት ይሄ የአባታችን የአለቃው የደብሩ አለቃ መኖሪያ አድርገን ጨርሰንላቸው አሁን ገብተዋል። የካህናቱን ደግሞ ይኸው ጀምረናል። አሁን በዚህ ላይ ነው ያለው እንደምታዩት። ቀጣዩን የእነሱን ጨርሰን ወደፊት ደግሞ ትልቁ ቤተ ክርስቲያን በዚህ ከመስከረም በኋላ ይጀመራል ብለን እቅድ ላይ ነው ያለ ነው። ይሄ ጂ+1 ነው። ይሄ የምድር ቤቱ ነው።
ቀጣይ ደግሞ አለን እዚህ ጋር አዳራሾችና አንዳንድ ቢሮዎች እናደርጋለን። ይሄኛው የካህናቶች ቤት አድርገን ወደፊት ትልቅ እቅድ አለን። የሚደረገውን ነገር ከህብረተሰቡ ጋር ከመመና ጋራ እንፈጽማለን ብለን እናስባለን። ቀጣዩ ደግሞ እዚህም እንደሚታየው ይህ ቦታ ክፍት የሆነ ቦታ ነው። እዚህ ላይ ለመዋለ ህጻናት ትምህርት ቤቶችን ለቤተ ክርስቲያኑ ሊያገለግል የሚችልበትን ገቢ የሚያገኝበትን ሁኔታ እቅዳለን። እዚህም ጋር ቤተ ክርስቲያን ነው የተማሪዎችን ከኬጂ እስከ አንደኛ ክፍል ድረስ አስበናል ይህን ለመስራት። ሌላው በደብሩ ፈዋሽ ጸበል የሚገኝ ሲሆን ምእመናን በመጠመቅና በመጠጣት ከአካላዊም ሆነ ከስነ ልቦናዊ ችግሮች እየተፈወሱበት ይገኛሉ። እኔ ቀሲስ አደለኝ ኃይሉ እባላለሁ። የዚህ የቢሾፍቱ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን የጥምቀት አገልግሎት ነው የምሰጠው። ጸበሉ ፈዋሽነት በጣም በሚገርም ሁኔታ የማይረግጡ ሰዎችም እየረገጡ አይናቸውም የማያይ ሰዎች እያዩ ብዙ መናፍቆችም ወደ ክርስትና የተመለሱበት፣ ሙስሊሞች ወደ ክርስትና የተመለሱበት ትላልቅ ድንቅ ድንቅ ተአምራት የታየበት ጽላቱም ከዚሁ ቦታ የተገኘ መሆኑ ያ ሕያው ምስክር ነው። ሁሉም ህብረተሰቡ የሚያውቀው በራሱ ጊዜ እግዚአብሔር በፈቃዱ በዚህ ቦታ የተገኘበት ነው። እግዚአብሔር ይመስገን። ከዚህ በመቀጠል የተወደዳችሁ ምእመናን፣ ይህ ቦታ ጸበሉ በሚገርም ሁኔታ ምእመናኖቹ ከሩቅ ቦታ እየመጡ እየተፈወሱ እየዳኑ ሰላም እያገኙ ጤናቸውን እያገኙ የተመለሱበት ቦታ ነውና እግዚአብሔር ሲያመስግኑት። እና ጸበሉም በጣም ፈዋሽ ተአምረኛ ጸበል ስለሆነ አሁን ጸበሉ ራሱ ለቤተ ክርስቲያኑ እንደ ገቢ ማስገኛም እንደ ድህነትም ብዙ አስተዋጽኦ እየሰራ ያለ ቦታ ነው። በጸበሉ የመጠመቂያ ስፍራን ምቹ በማድረግ 7 የወንዶችና 7 የሴቶች የመጠመቂያ ክፍል በማዘጋጀት አገልግሎት እየተሰጠ ይገኛል። አይ ለብዙ ጊዜ በጸበል በውሃው እንቸገር ነበረ፣ ወደዚህ ፓወር ስለሌለው ማለት ነው። አሁንም የተረጋገጠ ነገር የለውም። ሳምንት ያልሞላ አገልግሎት ነው። እየተገዛ ጸበል በታንከር እየተገዛ ነበር የምንጠቀመው ማለት ነው። ታንከር በሽብር እየተገዛ ውሃ ንጹህ ውሃ እየመጣ ጸበሉ እየተባረከ ነበር እናጠምቀው። አሁን ግን እግዚአብሔር ፈቅዶ ፓወሩ ጨምሮ እየመጣና ሳምንት ያልሞላው ጊዜ ነው። አሁንም ያው 50-50 ነን። እንዲያውም ቦታውን ለመቀየርና ወደታችን እንትን ለማለት ነበር እቅዳችንና የጸበል የውሃ ችግር ነበረብን። ያው አንዳንድ ጥቃቅን የሚጎልንም ነገሮች ቢሆኑ ያው በህዝበ ክርስቲያኑ ጥረት ይሟላሉ በሚል ነው። የተሟላ ነገርም ባይኖረው ያው የተሟላ ነገር አለው ማለት አያስችልም። ሌሎች በደብሩ የሚከናወኑ ተግባራትንና ሁኔታዎችንም እንመልከት። ቤተ ክርስቲያኑም እንደዚህ ሳይሰራ መቃኞም ሳይቆም ጸበል ቤቱም ሳይሰራ ህዝቡ ዝችን እንትን ሰርተን ማለት ነው። ከቅዳሴ መልስ ጸበል የሚቀምሱበት ቦታ ነው ማለት ነው። እንደምታዩት ይሄ እንደሚታየው የደብሩ ሰበካ ጉባኤ ቢሮ ነው። የመጀመሪያ ቀደምት ነው። ቤተ ክርስቲያኑ መጀመሪያ የልማት ስራ ሲሰራ የሰራው የሰበካ ጉባኤ ቢሮ ነው እና ይሄን ነገር ወጣቶቹን ምንጣፍ አንጣፊዎች ማህበራትን አስተባብረን ከሰበካ ጉባኤ ብዙም ወጪ ሳናደርግ በወጣቶቹ ጉልበት አስተባብረን ነው የሰራ ነው እና የሰበካ ጉባኤው ቢሮ ነው ማለት ነው። እዚህ እናቶች እንደምት ሁሉም እዚህ ጋር ያሉት የቤተ ክርስቲያኑ አገልጋዮች ናቸው ማለት ነው። ያው ቀደም ሲል እንደነገርኩት እቺን መቃኞ ቤተ ክርስቲያን በ25 ቀን ወጣቶች ከገንዘባቸውን በወር ማህበር አላቸው መዋጮ እያዋጡ የገንዘብ እጥረት ሲኖር ያን እየተኩ ህዝብ እያስተባበሩ የአካባቢውን ባለሀብት እያስተባበሩ በ25 ቀን ከደብሩ አለቃ ከመላከ ስብሐት ጋር እና ከአካባቢው ባለሀብት ጋር ወጣቶች የዚህ የደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ወጣቶች በእውነቱ ለመናገር ከሆነ አርያ ሊሆኑ የሚችሉ ትልልቅ ከነሱ እድሜ በላይ የሆነውን የስራ የሚሰሩ ወጣቶች ናቸው። እቺም በ25 ቀን የምታያትን ቤተ ክርስቲያን
በ25 ቀን ነው ገንብቶ የጨረሱና በግቢ ውስጥ ያሉትን መታያቸው ቢሮውንም ጸበል ቤቱንም የተለያዩ የልማት እንትኖችንም ንዋያተ ቅድሳት መሸጫውንም እነሱ ናቸው በጉልበታቸው ደከመን ሰለቸ ሳይሉ 24 ሰዓት ለመኝታ ብቻ ነው ወደ ቤት የሚገቡትና ይሄን ግቢ በጣም ምንም አልነበረውም። ይሄ ጽላት እዚህ ቦታ ላይ አርፎ ስናገኝ እንደምታዩ ያው በረሃ ነው የነበረው ወንዝ ብቻ ከአጠገቡ አለ እንጂ ይሄን ሁሉ አጽድ እየገዙ ያመጡ ክረምት በጋ ሲሆን በጀሪካን ውሃ ያመጡ ያጠጡ ቦታ ያረጉት የደብረ ስባት ቅዱስ ሥላሴ ቤተክርስቲያን ወጣቶች ናቸው። እንዲያው እንደ ቀልዱ እንደ ዘበት እንደዚህ የሚወራ አይደለም፣ ብዙ ሊነገርላቸው የሚገባ ወጣቶች ናቸው። በተጨማሪ ደግሞ አሁን ያለንበትን ቁም ያለውበትን መሰባሰቢያ ቦታ ስላጡ ይሄንም ምንም ቤተክርስቲያኑ ሰበካ ጉባኤው ምንም ነገር የፋይናንስ እንትን ሳይጠይቁ በራሳቸው ገንዘብ ቦታ ብቻ ሰበካ ጉባኤው ሲሰጣቸው በራሳቸው የመሰብሰቢያ ስፍራ እቺን ነገር አቁመው አሁን ማስጨረሻ አጥተው ነው በእንደዚህ አይነት ሁኔታ ያለውና ወጣቶችን መደገፍ ያው ለነገ ቤተክርስቲያን ተረካቢ ማቆየት ነውና ወጣቶቹ ሊደገፉ ሊበረታቱ በሃይማኖትም እንዲጎለምሱ መንፈሳዊ ትምህርትም ማስተማር ይፈልጋል። ምክንያቱም ነገ ያው ሁሉም በተራው አላፊ ነውና ቤተክርስቲያን ከነዚህ ወጣቶች ውስጥ ነገ ሰባኪ ሊወጣ ይችላል፣ ካህን ሊወጣ ይችላል፣ የቤተክርስቲያን አባት ሊወጣ ስለሚችል ወጣቶቹ ትልቅ ስራ ነው እዚህ ደብር ላይ በተለይ እዚህ ደብር ላይ ትልቅ ስራ ነው አሪያ ሊሆኑ የሚችሉ ወጣቶች ስለሆኑ በእውነቱ የነሱ ውለታ ሊደበቅ ስለማይገባ ነው ይሄን ሐሳብ ልሰጥ የቻልኩት። የቃኘ ነው በምስራቅ ሸዋ ሀገረ ስብከት በቢሾፍቱ ከተማ የሚገኘው የቢሾፍቱ አፋፍ ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን አዲስ ህንጻ ቤተክርስቲያን ገንብቶ ከመቃኞ በመውጣት አገልግሎት ለመስጠት ታቅዶ ግንቦት 25 2011 ዓመተ ምህረት በሀገረ ስብከቱ ሊቀጳጳስ በብፁዕ አቡነ ጎርጎሪዮስ የመሰረት ድንጋይ ተቀምጧል። ይህንን አዲስ ህንጻ ቤተክርስቲያንም በመጪው መስከረም ለመጀመር ታስቧል። ህዝበ ክርስቲያንም በጸሎት በጉልበት በእውቀትና በገንዘቡ እገዛ ያደርግ ዘንድ ተጠይቋል። በደብሩ ለሚከናወን ማንኛውም የልማት ተግባር በገንዘብ እገዛ ማድረግ ለሚሹ በኢትዮጵያ ንግድ ባንክ የቢሾፍቱ አፋፍ ቅድስት ሥላሴ ቤተ ክርስቲያን ሰበካ ጉባኤ የሂሳብ ቁጥር 1025 26 61 984 ገቢ ያደርጉ ዘንድ ተጠይቋል። የቅድስት ሥላሴ ቤተክርስቲያን አዲሱ ህንጻ የሚሰራበት ቦታ ላይና ታቅዶ የተጠረገ ቦታ ነው። ይሄ ህንጻ ቤተክርስቲያን ዲዛይኑ በካቴድራልና በክቡ ቤተክርስቲያን ተመርጦ ያ የካቴድራል ቤተክርስቲያን 57 ሜትር ርቀት ስለነበረው በአየር ኃይል የበረራ መስመር ስለሆነ ከፍታውም እጅግ የከፍ ያለ ቦታ ስለሆነ የሰርክሉ ተብሎ ተመርጧል። ህዝቡም በሪዞልት ዙሪያ ባለው የአቶ ዳኑ የፒራሚድ ባለቤት እዛ ስብሰባ ተካሂዶ ያን ስብሰባ በካቴድራሉ በከፍታው ምክንያት እሱ ተነስቶ ሰርክሉ ቤተክርስቲያን እንዲሰራ እሱ ተወስኗል እና አሁን የምንጠብቀው ምንድን ነው? አባታችን ያንን የቤተክርስቲያኑን የወጣውን ዲዛይን እሳቸው ካጸደቁልን በኋላ ስራውን ከመስከረም በኋላ የምንጀምር መሆኑን ነው ገለጻ ያደረግነው እና ቀጣይ ደግሞ የተሻለ ትልቅ ህንጻ ቤተክርስቲያን ቢሰራና ቦታ ይዞታውም ተከብሮለት እንደ ማንኛውም ቤተክርስቲያን ትልቅ አገልግሎት ይሰጣል ብለን እናምናለን። ታሪካዊና የድህነት ቦታ መሆኑን በተለያዩ አባቶች ከገዳም በመጡም ስለተነገረ ያው አካባቢ የአቅም ችግር ስላለ ትልቁን ቤተክርስቲያን መሰረት አስጥለናል። ዲያቆን አንድነት ይባላል። በዚህ በቤተክርስቲያን የሰበካ ጉባኤ አባል ነኝ እና በዚህ በቤተክርስቲያን ውስጥ አሁን የምታዩት ይሄ በህዝብ የተሰበሰበ የዕቃ መሸጫና እንደገና ጽህፈት ቤትም ንዋየ ቅድሳት ማስቀመጫ ነው። ይህ ቤተክርስቲያን አሁን ያለበት ደረጃ እንደምታዩት ነው። ገና በብዙ እንትን ያለ አይደለም እና ወደፊት በህንፃ ለማሰራት ነው የምንፈልገው
እና አሁን ደግሞ ጸበል ቤቱ እንደምታዩት ይሄ ነው። እዚሁ ጸበል ቤቱ ብዙ አመቺም አይደለም ለምእመናን ለመጠመቅም እንመል። አሁን ወደ ታች ደግሞ ዝቅ አርገን ለመስራት ይሄንንም እቀዳለን እና አዲሱን ቤተክርስቲያንም ደግሞ እንድንሰራ አሁንም እቀዳለን። ይሄንንም ከቅድ ውስጥ አስገብተናል። ቤተልሔምም እንደሌላው ብዙ አይደለችም። ቤተልሔምም ለመስራት እንፈልጋለን። ያ እቀዳችን ደግሞ ግቡን የሚመታልኝ ደግሞ ከእናንተ ጋር ሆነን ነው። ከዚህ በኋላ የዋናውን ህንጻ ቤተክርስቲያን ከመስከረም ጀምሮ እንዲጀመር ተብሏል። አሁን አባታችንን ውሳኔ ነው እየጠበቀን ያለ ነው። ከመስከረም በኋላ ሄደን ባነሮቹን አስፈርቀን እሳቸው ከአጸደቁልን በኋላ ወደ ስራው እንገባለን ብለን አስባለን። ይህንን እቅድ ላይና ተነጋግረን የጨረስበት ጉዳይ ስለሆነ ነው። Mercurios, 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 Mercurios,